የህይወት ገጾች ሳምንታዊ ቴሌቪዥን ፕሮግራም የጭንቀት ህመም ውስጥ ስንሆን እጅግ የበዛ ውጥረትና የሐሳብ መብዛት የመረበሽና ያለመረጋጋት ስሜት ይስተዋላል። ማህበራዊ ቀውሶች ሲከሰቱ የጭንቀት ህመም በእጅጉ ይባባሳል። የጭንቀት ህመም ለከፍተኛ የጤና ችግርና ማህበራዊ አለመረጋጋት ይዳርጋል። በስነ ልቦና አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኩሩ ዝግጅቶቹ ከእናንተ ጋር ይቆያል። በዚህ ሳምንት በህይወት ገጾች ፕሮግራማችን የጭንቀት ህመምና ህክምናውን በተመለከተ ውይይት እናደርጋለን። ውይይታችንን ቅዳሜ ከረፋዱ 4 ሰዓት ጀምሮ በአማራ ሚዲያ ኮርፖሬሽን በህይወት ገጾች ፕሮግራም ላይ እንዲከታተሉን በአክብሮት ጋብዘናችኋል። ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። ብርትና አገልግሎቱን በማስተዋወቅ ባጋርነት ከኛ ጋር ይሶ የሻምባ ፖድካስቲንግ ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር